ሰላም እንዴት ናችሁ? ዳግማዊ ነኝ። ዛሬ SQL ሌሰን 6 ገብተናል። የምናይ ስለ SPR ኔም፣ ስለ ዩኒየን፣ ኢንተርሴክት እንዲሁም ስለ ኤክሴፕት እናያለን። ወርክቤንችንም እንዲሁም ደግሞ SQL ሰርቨርን እንጠቀማለን። ምክንያቱም SPR ኔም የሚሰራ በSQL ሰርቨር ብቻ ነው። ነገር ግን በዛ ከሆነ በMySQL ወርክቤንች ወይም በMySQL ኮማንድ ላይን ከሆነ የምንጠቀመው ሞዲፋይን አልተር ቴብል የሚለውን ነው። ስለዚህ ሁለቱንም ማሳያቸዋለሁ ማለት ነው። እዚህ ጋር ኤምፕሎይ የሚባል ቴብል አለኝ። 7 ሪከርዶች ገብተውበታል። እንዲሁም ደግሞ ዲፓርትመንት የሚባል ቴብል አለኝ። እሱ ደግሞ 5 ሪከርዶች ገብተውበታል ማለት ነው። እዚህ ጋር ምን ያደርጋል መስላችሁ? ኔም በሚያደርግበት ጊዜ በኤስኪዩኤል ሰርቨር ትሩ ኔም ዘ ሪሌሽን ኔም ማለትም የቴብሉን ስም ኤክስኪዩት የምትላለች ኤስፒአር ኔም ትሩና ኦልድ ኔሙን መጀመሪያ ጽፋላችሁ፣ ከዛ ኒው ኔሙን ትጽፋላችሁ። እዚህ ጋር አሁን ምን የሚባል ዳታቤዝ እንፈጥራለን? ዩኒቨርሲቲ 8 የሚል ዳታቤዝ እንፍጠር። ይሄን የፈጠርነው ዳታቤዝ እንጠቀመዋለን። ሳይዙን ትንሽ ልቀንሰው። ከዛ እዚህ ጋር ዲፓርትመንት የሚባል ቴብል አለኝ ማለት ነው። 3 ኮለምኖች አሉት። አይዲ ኔም እና ሎኬሽን። አይዲ ፕራይሜሪ ኪያችን ነው። እዚህ ጋር ዲፓርትመንት ውስጥ 5 ሪከርዶችን እናስገባለን ማለት ነው። ከዛ እዚህ ጋር አዲስ ደግሞ ሌላ ምን የሚባል ኤምፕሎይ ቴብል ዲፓርትመንትን ሬፈር የሚያደርግልን ዲፕታይድ የሚል ፎሬን ያለው ከኤምፕሎይ ቴብል ውስጥ ማለት ነው። ኤክስኪዩት እናደርግና እንፈጥራለን። 7 ኮለሞኖች አሉት። አይዲ ያለው፣ ፈርስት ኔም አለው፣ ላስት ኔም አለው፣ ሴክስ አለው፣ ኤጅ አለው፣ ሳላሪ አለው፣ እንዲሁም ደግሞ ዲፕታይድ ያለው። ፕራይመሪ ኪው ኢምፓይዲ ነው እንዳልኳችሁ፣ ፎሬን ኪው ዲፕታይድ ነው። ኤክስኪዩት እናደርገው። ከዚህ ውስጥ ደግሞ 7 እንትኖችን እናስገባበታለን፣ ሪከርዶችን ከኤምፕሎይ ቴብል ውስጥ ማለት ነው። ከዛ የገቡትን እንደዚህ አድርገን ማየት እንችላለን። ሴሌክት አስተሪክ ፍሮም ኤምፕሎይ ብለን እንደዚህ አድርገን ማየት እንችላለን የገቡትን 7 ኤምፕሎይዎች። እንዲሁም ከዲፓርትመንት ምን ያለን በተመሳይ ኤክስኪዩት በምናደርግበት ጊዜ ከዲፓርትመንት የገቡትን 5ቱን ዲፓርትመንት ከኤምፕሎይ የገቡትን 7ቱን ኤምፕሎይዎች ያሳየናል ማለት ነው። ቴብሎች ማለት ነው፣ ከኤምፕሎይ ቴብል እና ከዲፓርትመንት ቴብል። ከዛ እዚህ ጋር ምን እናደርጋለን መሰላችሁ? ሪኔም እናደርጋለን ኤምፕሎይ ቴብልን። ወደ ምን ሪኔም እናደርገው? ወደ ፈለግነው ሪኔም ማድረግ እንችላለን። ያው ህጉን ተከትለን አንደርስኮር መኖር አለበት። በአንደርስኮር መጀመሪያ አይችልም። ቁጥር መጠቀም አትችሉም። ዲጂት መጠቀም ከሆነ መጀመሪያ ላይ ማድረግ አትችሉም። አንደርስኮር እና ሌተር ከሆነ ግን መጀመሪያ ላይ ማድረግ ትችላላችሁ። ከዛ ሌላ በቃ ስፔሻል ካራክተሮችን አለመጠቀም። ስለዚህ እዚህ ጋር ምን እንላለን? ኤስፒ ሪኔም እንላለን። ከዛ በፊት ግን ኤክስኪዩት የምትለዋን እንጠቀማታለን። ኢኤክስ ኢሲ የምትላለች። ከዛ ሪኔም የምናደርገው ቴብል ማንን ነው? ኤምፕሎይ ነው። ሪኔም ማድረግ የሚፈልግ ወደ ምንድነው? ሪኔም ማድረግ የሚፈልግ ወደ ኤምፕሎይ ነው። ሪኔም ማድረግ የሚፈልግ እንደዚህ በሚልበት ጊዜ ወደ ኤምፕሎይ ሪኔም ያደርግልኛል ማለት ነው። ኤክስኪዩት እናድርገው። ስለዚህ አሁን ሰርቷል። ባይሰራ ኑሮ ይሄ ቀይ ነበር የሚሆን። ከዛ አሁን ምን እናደርጋለን መሰላችሁ? ሴሌክት አስትሪክ ፍሮም ኤምፕሎይ ስንለው ስተት መሆኑን እናያለን። ምክንያቱም ኤምፕሎይ የሚባለውን ቴብል አያውቀውም፣ ስሙ ወደ ምን ስለተቀየረ ወደ ኤምፕሎይ ቱ። አሁን ግን ኤክስኪዩት በማድረግበት ጊዜ ያመጣልኛል። እንዲሁም ደግሞ ከኤምፕሎይ ቱ ውስጥ ማለት ነው ኮለመን ኔም አለ። የሆነ ኮለመን ኔም ለምሳሌ እዚህ ጋር ኢምፔፍ ኔም ይላል። ይሄን ኢምፔፍ ኔምን ወደ ፈለኩት ስም መቀየር ከፈለኩ ምን አደርጋለሁ? በተመሳይ እቺን ራሷን ኮፒ እናርጋት፣ እዚህ ጋር ፔስት እናርጋት። ከዛ እዚህ ጋር ኤምፕሎይ ብለን ዶት እንልና መቀየር የምንፈልገውን ኮለመን ኔም እዚህ ጋር እንጽፋለን ማለት ነው። ወደ ምን እንደምትቀይሩ ከጎን ትጽፋላችሁ። እዚህ ጋር ግን በምን መግባት አለበት? በሲንግል ኮት ውስጥ እናስገባው። ከዛ ይሄ ደግሞ ወደ ምን የሚቀየር የሚለውን እዚህ ጋር ነው የምንጽፍ። ስለዚህ ምን እንበለው? ኤፍ ኔም ብቻ ነው በለው። እንደዚህ አልኩት። ስለዚህ እዚህ ጋር ደግሞ በተመሳይ ምን መኖር አለበት? ሲንግል ኮት መኖር አለበት ማለት ነው። ሳይዙ ትንሽ ጨምር በቃ። ስለዚህ ኢምፔፍ ኔም የሚባል አይኖርም ከዚህ በኋላ ይሄን ኤክስኪዩት ካረኩት በኋላ ማለት ነው። ምን የሚል ብቻ ነው የሚኖር? ኤፍ ኔም የሚል ነው የሚኖር። ኢምፕሎይን አላውቀውም እያለ ነው ያለ፣ ምክንያቱም ወደ ኤምፕሎይ ስለቀየርኩት። ኤክስኪዩት እናደርገው። አሁን ቀየረልኝ። ስለዚህ አሁን ሴሌክት አስትሪክ ፍሮም ኤምፕሎይ በምልበት ጊዜ ኤፍ ኔም የሚል ነው የማገኝ እንጂ ኢምፔፍ ኔም የሚል አላገኝም። ስለዚህ ለወደፊት ስንሰራ ስለሚያስቸግረን ምን እናደርጋለን መሰላችሁ? ወደ ነበረበት እንመልሰዋለን። ስለዚህ ኤምፕሎይቱን ወደ ኤምፕሎይ እንመልሰው። ወደ ኤምፕሎይ እንደዚህ እንመልሰው። ኤክስኪዩት እናድርገው። ቀየር ነው ማለት ነው። ከዛ ደግሞ በተጨማሪ ኤፍ ኔምን ወደ ቺንካት እናርጋትና ኮንትሮል ፕላስ ኤክስ እዚህ ጋር እንጨምራት። ኤፍ ኔምን ወደ ኤፍ ኔምን ቀየረው። ከምን ቴብል ውስጥ ወደ ኤምፕሎይ አሁን ስለቀየር ነው ከኤምፕሎይ ቴብል ውስጥ ማለት ነው። ኤክስኪዩት እናድርገው። ስታት የለንም። ከዛ ደግሞ አሁን በዚህ በማይስኩኤል ከዚህ በፊት አሳይቻችኋለሁ፣ ነገር ግን ማሳየት ስላለብኝ በዚህም አዲስ ዳታቤዝ እንፍጠር። ምን የሚባል በዩኒቨርሲቲ 6 የሚል ዳታቤዝ እንፍጠር። እሱን ዳታቤዝ እንጠቀም።
ከዛ እዚህ ጋር ምን እናደርጋለን? ሪኔም ማድረግ ከፈለግን አልተር የሚል ኮማንድ አለ። አልተር ቴብል እንላለን። ከዛ የቴብሉ ስም ማን ነው? ኤምፕሎይ ነው። አሁን እዚህ ጋር ሴሌክት አስትሪክ ፍሮም ኤምፕሎይ ቱ ብሎ ኤክስኪዩት ለማድረግ አልፈጠርኩም። ለካ እነዚህ መፍጠር አለብኝ። እሺ ዲፓርትመንት እናስገባ። ክሬት ቴብል ዲፓርትመንት ኤክስኪዩት እናድርግ። ከዲፓርትመንት ውስጥ ደግሞ እናስገባ። ከዛ ኤምፕሎይ የሚባል ቴብል እንፍጠር። ከሱ ውስጥ እናስገባ። ኤክስኪዩት እናድርግ። ከዚህ በፊት ስለሰራሁት ነው እኔ። እቺ ኤምፕሎይ አሁን ሴሌክት አስትሪክ ፍሮም ኤምፕሎይ ብሎ ከኤምፕሎይ የገቡትን ያሳየኛል። ሴሌክት አስትሪክ ፍሮም ዲፓርትመንት ብሎ ከዲፓርትመንት የገቡትንም በተመሳሳይ ያሳየኛል። ኤምፕሎይ ቱ ሳይሆን ማነው ስሙ? ኤምፕሎይ ነው ስሙ ማለት ነው። ከዛ አልተር ቴብል ብዬ ኤምፕሎይ ብዬ ምን እላለሁ መሰላችሁ? ሪኔም ብዬ መቀየር የምፈልገው ስሙ ወደ ምንድነው? ወደ ኤምፕሎይ ስሪ ነው ስሙ መቀየር የምፈልግ። ኤክስኪዩት እናድርገው። ስለዚህ ስህተት የለንም። አሁን ሴሌክት አስትሪክ ፍሮም ኤምፕሎይ ብሎ አይሰራልኝም፣ ምክንያቱም ስሙ ከዚህ በኋላ ኤምፕሎይ ስሪ ስለሆነ። ያው ሴሌክት አስትሪክ ፍሮም ኤምፕሎይ ሊሚት ምናምን አለኝ። ግን እችን ወደ 3 ብቀይራት እና ኤክስኪዩት ባረጋት ኤክስኪዩት ለማድረግ ሞክር ያመጣልኛል ማለት ነው የኤምፕሎይ ስሪን ቴብል። ሌላ ደግሞ ኮለመን ኔም ለምሳሌ እዚህ ጋር ኢምፕኤፍ ኔምን ኢምፕላስት ኔምን መቀየር ከፈለኩ ማለት ነው ምን አደርጋለሁ መሰላችሁ? እችን እናጥፋትና በተመሳሳይ አልተር ቴብል ኤምፕሎይ ነው የምል አሁንም። ከዛ ግን ምን እላለሁ? እንትን እላለሁ ሪኔም እላለሁ። ከዛ ኮለመን ነው አሁን ሪኔም ማድረግ። ማን ኮለመን የሚባል ኢምፕኤፍ ኔም ኢምፕላስት ኔም የሚባል ኤል ኔም የሚባል ወደ ምንድን ነው የሚቀየረው? ወደ ምን ልቀይረው? ወደ ኤል ኔም ልቀይረው። ሴም ኮለን አደርጋለሁ። ስለዚህ ኢምፒኤል ኔምን ወደ ኤል ኔም ይቀይረዋል ማለት ነው። ይሄን ላይን ኦፍ ኮድ ኤክስኪዩት በማድረግበት ጊዜ ስለዚህ ኤምፕሎይ የሚባል ኤግዚስት አያደርግም እያለን ያለ ወደ ኤምፕሎይ ስሪን ቀየረው። ኤክስኪዩት እናድርገው። አሁን ቀየረልኝ። ስለዚህ አሁን ሴሌክት አስትሪክ ፍሮም ኤምፕሎይ ስሪ በምልበት ጊዜ ኢምፒኤል ኔም የሚለው ጠፍቶ ኤል ኔም ብቻ የሚለውን እናገኛለን። እዚህ ጋር እንደምታዩት ኤል ኔም የሚለውን አገኘሁት። ስለዚህ አሁን እዚህ ጋር ካቆንበት እንቀጥላለን። ሪኔሚንግን ካየን ወደ ዩኒየን እንገባለን። ዘ ፐርፐዝ ኦፍ ዘ ኤስኪዩኤል ዩኒየን ኩዌሪ ኢዝ ቱ ኮምባይን ዘ ሪዘልትስ ኦፍ ቱ ኩዌሪስ ቱጌዘር። ሁለት ኩዌሪዎችን በአንድ ለማገናኘት ከፈለግን ማለት ነው። ማትስ ላይ እናውቀዋለን። ዩኒየን፣ ኢንተርሴክት እንዲሁም ደግሞ ኤ ዊዛት ቢ ምናምን እንለዋለን። እሱንም እናየዋለን። ኤክሴፕት እንለዋለን። በዚህ ዋን ኦፍ ዘ ሪስትሪክሽን ኦፍ ዩኒየን ኢዝ ዛት ኦል ኮረስፖንዲንግ ኮለመንስ ኒድስ ቱ ቢ ኦፍ ዘ ሴም ዳታ ታይፕ። ተመሳሳይ ዳታ ታይፕ መሆን አለባቸው። ዌን ዩዚንግ እና ደግሞ ተመሳሳይ መሆን አለባቸው ብዛታቸው። ዌን ዩዚንግ ዩኒየን ኦንሊ ዲስቲንክት ቫሉስ አር ሴሌክትድ ሲሚላር ቱ ሴሌክት ዲስቲንክት። ልክ እንደ ሴሌክት ዲስቲንክት ከዚህ በፊት እንዳየ ነው። ተመሳሳይ የሆኑትን ብቻ በአንድ ነው የሚያደርጋቸው። ተመሳሳይ የሆኑትን በሁለት ሳይሆን በአንድ አድርጎ ነው እንትን የሚያደርጋቸው ፕሬዘንት የሚያደርጋቸው የሚያቀርባቸው። ስለዚህ አሁን እዚህ ጋር ዲስቲንክትን ማሳየት ስላለብኝ እሱንም ላሳያችሁ። ሴሌክት ዲስቲንክት ብዬ ኢምፕ አይዲን ለምሳሌ ከማለት ዲፕት አይዲ ከኤምፕሎይ ይደጋገማል። ለምሳሌ ከኤምፕሎይ ቴብል ማለት ነው። ፍሮም ኤምፕሎይ ከኤምፕሎይ ቴብል ዲፕት አይዲ ይደጋገማል። ስለዚህ እሱን ዲስቲንክት በምልበት ጊዜ 3 ብቻ ነው የሚወጣ። እዚህ ጋር እንደምታዩት ዲ102 ዲ103 ዲ105 ማለት ነው። እነዚህ ማንን ሪፈር የሚያደርጉልን ናቸው? ከዲፓርትመንት ውስጥ ያለውን ዲፓርትመንትን ሪፈር የሚያደርጉልን ናቸው። ግን ዲስቲንክት የሚለውን አሁን ባጠፋው ተመሳሳይ ያልሆኑትም ምን ይሆናሉ? እንትን ይላሉ። በአጠቃላይ 7 ናቸው ከኤምፕሎይ ውስጥ ያሉት ዲፓርትመንት አይዲ ለእያንዳንዱ ኤምፕሎይ አንዳንድ ዲፓርትመንት አይዲ ስላለው ማለት ነው። ዲስቲንክት በማድረግበት ጊዜ ግን ተመሳሳይ የሆኑትን በአንድ ላይ ያደርገልኝ ማለት ነው። እሺ ልክ እንደዛ ደግሞ ዩኒየንም እንደዛው ነው የሚሰራበት። ተመሳሳይ እዚህ ጋር ኤስኪዩኤል ስቴትመንቷን አለን። ዩኒየን ኤስኪዩኤል ስቴትመንቱ ማለት ነው ምን ያደርጋል መሰላችሁ? አሁን እዚህ ጋር እዚህ ኤግዛምፕል ላይ ዲፕት አይዲውን ከኤምፕሎይ ሴሌክት ያደርጋል። እንዲሁም ደግሞ ልንጨርስ ነው፣ ትንሽ ነው የቀረን። ከዛ ዲፕት አይዲውን ደግሞ ከዲፓርትመንት እንዲሁ በተመሳሳይ ሴሌክት ያደርጋል። ከኤምፕሎይ ዩኒየን ከዲፓርትመንት። ስለዚህ ኤምፕሎይ ያነሰች ናት ማለትም ከዲፓርትመንት የሌሉትን መምረጥ አይችልም። እንዳልኳችሁ ፎሬን ኪ ስላለው ከዲፓርትመንት ያሉትን ብቻ ነው መምረጥ የሚችል። ስለዚህ እንትን በሚያደርጉበት ጊዜ አንድ ላይ በሚሆንበት ጊዜ ምንድነው የሚሆን? የኤምፕሎይ ዲፓርትመንት አይዲ ያሉት ዲስቲንክት ሆነው ነው የሚሆን። ቅድም ይወጣልን አሁንም ይወጣልናል በተመሳሳይ ይሄን ኤክስኪዩት በምናደርግበት ጊዜ ዩኒየን ማለት ነው በምንሰራበት ጊዜ። ስለዚህ እዚህ ጋር ዩኒየን እንበልና ዩኒየን ኮሜንት እንጻፍና እችን ትንሽ ዝቅ እናድርጋት። ከዛ ሴሌክት ዲፕት አይዲ ፍሮም
ኢምፕሎይ ከዛ ዩኒየን ብላችሁ ማለት ነው። እሺ ዩኒየን ከዛ በተመሳሳይ ደግሞ ዲፕታይዱን ከምንድን ቴብል ሴሌክት እናደርጋለን? ከዲፓርትመንት ቴብል ማለት ነው። ዲፓርትመንት ቴብል ሴሌክት አደረግን። ስለዚህ አሁን የቅድሙ ያወጡልን ሶስቱ ብቻ ያወጡልናል። እቺን ከፍ እናድርጋት። ይቅርታ ተሳስቻለሁ። ዩኒየን ማለት እንትን አይደለም፣ ኢንተርሴክሽን አይደለም። ዩኒየን ከሆነ ከሁለቱም ያለውን ማለት ነው እንትን የሚልልን ኦር ማለት ነው። ከዛ ካለ ወይ ከዛ ካለ ያወጣልናል ማለት ነው። ኢንተርሴክት ግን ኤንድ ነው። ኢንተርሴክት ምስለ ነው። ከዛ ደግሞ ሌላ በተጨማሪ ምን አለ? ዩ ካን ሴሌክት ኦል ቫልዩስ ዩዚንግ ዩኒየን ኦልን በመጠቀም ደግሞ ሁሉም ቫልዩዎች ማለትም ዲስቲንክት ያልሆኑትን ሁሉ ዲስፕሌይ ዲስቲንክትነቱ ይቀራል ማለት ነው። ዲስቲንክትነቱ ለማስቀረት ከፈለግን ዩኒየን ኦል የሚለውን እንጠቀማለን ማለት ነው። እዚህ ጋር እናርግ መሰላችሁ፣ እዚህ ጋር ዩኒየን እንበልና ዩኒየን ኦል እንደዚህ ብለን ከዛ እዚህ ጋር ኦል በመጨመርበት ጊዜ አሁን የወጡልን እንደምታዩት በአጠቃላይ ያሉን ዲፓርትመንቶች ናቸው። ብዙ ማለትም ከዲፓርትመንት ያሉት በሙሉ ከኤምፕሎይ ስላሉ ዲስቲንክት የሆኑትን በቃ ወጣለን። ነገር ግን ከኤምፕሎይ ቴብል አሁን ቅድም እንዳየነው ብዙ ነበሩ ያሉት። አሁን ለምሳሌ ዲ105 ለምሳሌ ስንት ነው? 3 ጊዜ ነው ያለ። ዲ102 2 ጊዜ ነው ያለ። ዲ103 2 ጊዜ ነው ያለ። ስለዚህ እነሱም አብረው ይወጣሉ። ስለዚህ ከኤምፕሎይም ያሉት በሙሉ ከዲፓርትመንትም ያሉት በሙሉ ሲወጡ በአጠቃላይ ከኤምፕሎይ 7 ከዲፓርትመንት 5 ስንት ይወጣል? 12 ይወጣሉ ማለት ነው። ኤክስፔክት እናድርገው። እዚህ ጋር ይሄንን እንደዚህ ከፍ እናድርገው። 12ቶች በሙሉ ዲስፕሌይ ይሆናሉ ማለት ነው። ሌላ ደግሞ ምን አለ? what will be the output of the following SQL query? ይሄኛው ኤረር ነው የሚለን ምክንያቱም እዚህ ጋር ዲፕታይድ ነው ያለ፣ እዚህ ጋርም ዲፕታይድ ነው ያለ፣ እዚህ ጋር ኢምፕ ሳላሪ ነው ያለ። የዚህ ዳታ ታይፑ ዴሲማል ነው። የዚህ ዳታ ታይፑ ደግሞ ምንድነው? ምንም እንኳን እኩል ቢሆኑ ብዛታቸው የዚህ የኢምፕ ኔም ደግሞ ቫርካር ነው። ስለዚህ ሁለቱን ጆይን ማድረግ ማን ነው ዩኒየን ማድረግ አይችልም ማለት ነው። SQL intersect similar to the union command intersect also operates on two SQL statements በሁለት SQL statemenቶች ኦፕሬት ያደርጋል። the difference is that the union essentially acts as an or operator ልክ እንደ or operator ነው አክት የሚያደርግ። ግን or operatorን ተጠቅማችሁ ሁለት SQL statemenቶችን በSQL ሰርቨር ማገናኘት አትችሉም። value is selected if it appears in either the first or the second statement ከአንዱ ወይም ከሌላኛው ካለ ሴሌክት ይደረጋል። ግን ተመሳሳይ ከሆነ በአንድ ይሆናል ማለት ነው። the intersect command ግን ልክ እንደ ኤንድ ኦፕሬተር ነው አክት የሚያደርግ። value selected only if it appears in both statements ከሁለቱም አፒር ካደረገ ማለትም ከኤምፕሎይ ካለ ከኤምፕሎይ አለ ማለት ከዲፓርትመንት በእርግጠኝነት አለ። ግን ከኤምፕሎይ ኑሮ ከዲፓርትመንት ላይኖር አይችልም። ምክንያቱም ምን ስላልነው ሪፈር ስለሚያደርገው ማንን? ዲፓርትመንት ቴብልን ኤምፕሎይ ማለት ነው። ስለዚህ SQL ስቴትመንቷን ኢንተርሴክት SQL ስቴትመንቱ ይሆናል ሲንታክሱ። ከዛ እዚህ ጋር ይሄ ተመሳሳይ ነው፣ ኮፒ ፔስት ማድረግ ነው የሚጠበቅብን። ወደ ኢንተርሴክት መቀየር ነው ቅድም የሰራነውን ኤምፕሎይ እና ዲፓርትመንትን። እችን ትንሽ ዝቅ እናድርጋት፣ እችን ኮፒ እናድርጋት። አሁን የምንሰራ ምንድነው? ኢንተርሴክት ነው የምንሰራ። ስለዚህ ኢንተርሴክት ብለን እንጽፋለን። ኢንተርሴክት ብለን እንጽፋለን። እዚህ ጋር ፔስት እናድርግ። እችን ወደ ምን እንቀይራታለን? ወደ ኢንተርሴክት እንቀይራታለን። ከዛ ሁለቱ በአንድ በሚሆንበት ጊዜ ከኤምፕሎይ ያሉት መጀመሪያ ቅድም ያልኳቸው የተሳሳትኩት እነዚህ ይወጣሉ ማለት ነው። ዲ102 ዲ103 ዲ105 ይወጣሉ። ከዛ one of the restrictions of intersect is that all corresponding columns need to be of the same data type. data typeቸው ልክ እንደ ዩኒየን ተመሳሳይ መሆን አለበት። and also all queries combined using a union intersect or except operator must have equal number of attribute ተመሳሳይ data type ብቻ ሳይሆን አትሪቢዩታቸው ብዛታቸው አሁን ሁለት ነበር የቀደሙ ያፈረሰበት ምን ሆነው ዳታ ታይፓቸው የተለያየ መሆን ነው። ስለዚህ ነምበር ኦፍ አትሪቢዩቶችም ተመሳሳይ መሆን አለበት። በዚህ ኬዝ አሁን ነምበር ኦፍ አትሪቢዩታቸው ስንት ነው? ይሄ ዲፕታይዲ ይሄ ዲፕታይዲ ስላለ አንድ ነው። ነምበር ኦፍ አትሪቢዩታቸው የሁለቱም አንድ ከሆነ እኩል ከሆነ ትክክል ነው፣ ችግር የለውም ማለት ነው። ኤክሴፕት የመጨረሻው ነው። ይሄ ኤክሴፕት ኦፕሬተር ደግሞ on two SQL statements it takes all the results from the first SQL statement and then subtract out the ones that are present in the second SQL statement to get the final answer። ይሄ ደግሞ a minus b የምንለው ነው። a ሴት አለ b ሴት አለ። ከa ውስጥ ኑሮ ከb ውስጥ ካለ ይጠፋል ማለት ነው። ከቢ ውስጥ ያለው ከቢ ውስጥ ካለ ይጠፋል ማለት ነው። if the SQL statement includes results not present in the first SQL statement such results are ignored። second SQL statement ውስጥ ካለ ግን ሁሎችም ዲስፕሌይ ይሆናሉ ማለት ነው። ነገር ግን second SQL statement ላይ ካለ ግን ይቀነሳሉ ማለት ነው።
እዚህ ጋር ሴሌክት ዲፕታይድ ፍሮም ኤምፕሎይ ኤክሴፕት ሴሌክት ዲፕታይድ ፍሮም ዲፓርትመንት በሚልበት ጊዜ ከኤምፕሎይ ውስጥ ኖረው ከዲፓርትመንት ውስጥ ካለሉ ይጠፋሉ። ነገር ግን ከኤምፕሎይ ኖረው ከዲፓርትመንት አይኖርም። ስለዚህ ምን ይላል? ምን ይሆናል ማለት ነው? ምንም አይወጣም ማለት ነው። ግን እዚህ ጋር አራን አድርገን እንየው ቸክ ለማረጋገጥ። እዚህ ጋር ኤክሴፕት እንበል እንደዚህ እናርግ። ከዛ እዚህ ጋር እችን ወደ ምን እንቀይራታለን? ወደ ኤክሴፕት እንቀይራታለን። ከዛ ምንም አይወጣም ማለት ነው። ምንም ዲስፕሌይ አይሆንም። ነገር ግን ይሄን ኮፒ እናድርግና ኮንትሮል ፕላስ ቪ ብንለው ይሄን ወደ ዲፓርትመንት እንቀይረው፣ ይሄን ደግሞ ወደ ኤምፕሎይ እንቀይረው። እንደዚህ በምንቀይርበት ጊዜ ከዲፓርትመንት ኖሮ ከኤምፕሎይ ላይ ኖሮ ይችላል። በኤምፕሎይ ሴሌክት ያልተደረጉ ዲፓርትመንቶች አሉ። ለምሳሌ ዲ101 እና ዲ104 ማለት ነው። ቴብሉን በደንብ ያታችሁት ከሆነ ሁለቱንም። ስለዚህ ዲ101 እና ዲ104 ሴሌክት አልተደረጉም በማንኛውም ኤምፕሎይ፣ በሰባት ኤምፕሎይ ሴሌክት አልተደረጉም። ስለዚህ እነሱ ዲስፕሌይ ሆኑ a-b ስለሆነ ሌላ ምን ይለናል መጨረሻ ላይ? ፕሊዝ ኖት ዛት ዘ ኤክሴፕት ኮማንድ ዊል ኖት ሪተርን ዲስቲንክት ቫሉስ ኤንድ ዊል ኦንሊ ሪተርን ዲስቲንክት ቫሉ። ተመሳሳይ ዳታ ዲስቲንክት የሆነ አንድ ዩኒክ የሆነ ዳታ ነው የሚመልስ። ኤንድ ዳዝንት ፉልፊል ዘ ኮሚታቲቭ ፕሮፐርቲ የቅየር ባህሪን እንትን አያደርግም። r1 ማይነስ r2 ማለት r2 ማይነስ r1 አይደለም። ማለትም a ማይነስ b ማለት b ማይነስ a ማለት አይደለም። እንዲሁም ደግሞ SQL ስቴትመንት 1 ማይነስ SQL ስቴትመንት 2 ማለት SQL ስቴትመንት 2 ዊዛውት SQL ስቴትመንት 1 ማለት አይደለም እያለን ያለን። በሚቀጥለው ስለ ክሮስ ጆይን በአጠቃላይ ስለ ጆይኖች እናያለን። ስላዳመጣችሁ ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉን እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በሌላ እስክንገናኝ ሰላም።